ቀዳሜ ከሳታችን ቀጥሏል ከጸጊጋ ሆነን እንዲሁም ደግሞ ከመለስ ሲሮ ባለማዎች ጋር ሆነን ወንበር ቀየረናል ይሄ ወንበር ለመቀየር ያንድ ሰው ሁለት ሰው ብቻ አይደለም ሐሳብም ያስፈልጋል ጉልበት ብቻ አይደለ አዎ በጣም በጣም እኛ ብዙ ነገሮች ስላሉ አዎ በጣም እኛ እንግዲህ በመጨረሻው ክስተት አዎ እዚህ ጋር ቁጭ ብለን ታዩናላችሁ እንጂ ከጀርባ እንግዲህ ብዙ ሰው ልፋት ጥረት ጥናት ሁሉ ያስፈልጋልና እንግዲህ በስተመጨረሻ እዚህ ጋር አድርሰናል እዚች ወንበር ላይ ቁጭ ስንል ደስ ይለናል ምክንያቱም ተለና እንግዲህ ዛሬ ምን እንደሆነ አብረን የምናየው ይሆናል ለማንኛውም እንግዳችን ከሳምንት በፊት አይደለም እዚሁ ግራሚካ ሳለይ መተሽ እናትሽን እንደምትፈልጊ አጫውተሽን ነበረ ዛሬ ጥቂት አሳውሰኑን ማለት ቃል ኪዳን አዱኛ ከአንድ ሳምንት በፊት እንግዲህ ዛሬ ምን እግር እንደጣላት እኛም አብረን አንድ ላይ ምን ያየው ነው የሚሆነው ቃል ኪዳን ግን እንኳን ደህና መጣሽ መጀመር እንኳን በደህና ቆያችሁ ቃል ኪዳን እናቷን ለመፈለግ እዚህ ስቱዲዮ ከኛ ጋር ስትመጣ ያደረገችውን ቆይታ በጥቂቱ አስተዋሰን ተመልሰን እንገናኛለን ስሜ ቃል ኪዳን አዱኛ ይባላል ለፈልግ የመጣው እናቴን ነው እናቴ በጣም ነው ሞድሽ ባላቀሽም በጣም ወድሻለሁ እና 10 ቤት አይደለም 20 ቤት ታቂያለሽ እድሜን ከዚህ ሰዓት ከዛ ጊዜ ጀምሮ እስካሁን ድረስ በጣም በልብ ይወስጣለሽ በጣም ወድሻለሁ እና ያለሽበትን ብትነግሪኝ ልጆችም ካሉ ብታስተዋውቂኝ ብዬላለሁ በጣም ነው ሞድሽ እና እዚህ አለኝ በይኝ ልጅሽ ነኝ ቃል ኪዳን እባላለሁ እና ያለሽበትን ብታሳውቂኝ በጣም ደስ ይለኛል ወድሻለሁ እንኳን ደህና መጣሽ በድጋሚ ምን አዲስ ነገር አለ ለነድሽ እንኳን ደህና ቆያችሁኝ እስካሁን ድረስ እኔ ጋር ምንም አዲስ ነገር የለም ግን ያው አሁን ላይ በጣም የሆነ ልብ የሚነግረኝ ነገር አለ የሆነ ደስታ ነገር እየተሰማኝ ነው እውነትሽ ነው በእውነት ፕሮግራሙ በቲቪ ከተላለፈ በኋላ እንግዲህ የምታቂያቸው ብዙ ሰዎች ይኖራሉ ይሄንን ታሪክሽን ላያቅም የሚችሉ ሰዎች አሉ ብዬ ገምታለሁና ከነሱ ጋር የደረሰሽ እንደው እንዲነበር እንደዚህ ሆነ ምናም ይል ነገር ምንም አላነሰሽ የሰፈር ሰዎች ፕሮግራሙን አይተው በጣም ብዙ ሰው አየንሽ ምናም እኔም አያቆኝም አብሮኝ የሚሰሩ ልጆች ራሱ ቲቪ ላይ ያየኑ አንቺ ነው ምናም ብሎ የጠየቁኝ በጣም ብዙ ሰዎች አሉ በአቅራቢያ የሚኖሩ ደግሞ ትልልቅ ሰዎች እግዚአብሔር አዋቂ ነው ጥሩ ቸግር ነገር ይጣምሻልኝ ብዙ ትልልቅ ሰዎች አሉ በጣም ላመሰግናቸው ወዳለ ጸሎታቸውን ስላደረጉልኝ በጣም አመሰግናቸዋለሁ የናትሽ ስም ነበር ሰርካለም ወልዴ ስለዚህ በሶስት ወርሽ ነው ያው አታቂያትም ማለት ነው ማለትሽ አይደለ ፎቶግራፈን የይሽ ነድክሽ አይ አይደለም አለሽ ፎቶግራፏን በጣም ብዙ ፈልጊያለሁ ማለት እናቴ እንደምታሳድገኝ እናቴ እንዳልሆነ ሳቅ ፎቶዋን ወይም እናቴን አምጡ ብዬ በጣም አስጨነቅኳቸው የሚያሳድጉኝን ሰዎች ማለት ነው ከዛ የነሱ እርምጃ የሆነው ምንድነው የእናቴ እናት ጋር ወሰዱኝ የዛን ጊዜ አልሞተችም ነበር አዎ ይዘውኝ ሄዱና ፎቶዋን ወይም ደግሞ እሷን ይያለች ያስጨነቀችኝ ነው ምናልባት ቤት ያለ ፎቶ ካለ አሳዩልኝ ምናምን ስትል በጣም ህፃን ሆና ወንድሟን ታናሿን ተሸክማ ምንም በቃ ማትለይ አይነት ነገር ሆና አሳዩኝ ከዛ በኋላ ፎቶ ቤት እንደሄደ እኔ እንጃ ከዛ ቤት ራሱ ማለት ነው ይሄንን ፎቶ ያገኘሁት ከጓደኞቿ ነው እዛ ፎቶ ላይ ቁጭ ብላ ካለችው ማለት ነው እና ያገኘሁት ዘንድሮ ነው ፎቶውን ራሱ ያገኘሁት ይሄ ትልቅ ሆና አዎ ይሄንን ፎቶ አሁን እዚህ ይዤ መጣሁት ፎቶ ያገኘሁት ዘንድሮ ነው አሳጥቤ ምናምን ነገር የወሰድኩት ዘንድሮ ነው ገና እና ፎቶውም ራሱ የለኝም እና እህቷ ስትነግረኝ እቤት ውስጥ የነበረ ፎቶዎች አንዳንድ ነገሮች በሙሉ ይዛ ነው የሄደችው እኔ ተዋለው እንግዲህ ቃል ቀደም በጥቂት ውስጥ ነበረ ግን አሁን ምንድን ነው የሚሰማሽ አንዳንድ ሰው አለ ልብሽ የሚነግርሽ ነገር አለ አይደለ ማለት ትላንትና ገና ስልክ ሲጮህ ስራ ቦታ ነበርኩ አጋጣሚ ሳነሳው ከዩኤስ ነው ለድጋሚ ቀረጻን ፈልግሻለን ሲል በጣም በቃ ተንቀጠቀጥኩኝና አብራኝ የነበረች የሰፈሪ ልጅ ናት አጠገቤ ምንም ስትለኝ እንዲ ምናምን ብዬ ስነግራት ይሆነ ደብሮኝ ነበር የድብርት ስሜት ሁላ ነው ለቀቀኝ በእውነቱ ማለት ነው እና በቃ
ለድጋሚ ቀረጻን ያሉኝ ግን ለድጋሚ ቀረጻ አይደለም እናቴን አግኝቻታለሁ ነው ያልኩት ለራስሽ አዎ በቃ እንደዚህ ነው ያልኩት በነገራችን ላይ የዛሬ ሳምንት መጥቼ ቀረጻው ሊደረግ እዚህ ራስ ሳውራይ ነበርው እናቴን ደማገኛ ሙሉ እርግጠኛ ነኝ እንኳን ደስ ያለሽ ያው እናትሽ ተገኝታለች እንኳን ደስ ያለሽ እንኳን ደስ ያለሽ كان ده سالش باتا مريم لنكسي جنبر اكمتون هدارا كوابيل اما براهن باتا لمريم القوات اونات انشي كالش الناتين باينة سقا اصايي يزاري امت سمتا الناتين يجي الا يجي لش مت علوبيات هلو على سافر جنيم كبر مسقانا كل جواغاريو نامي يا اونات Jesus, Baka. Not I'm not the smartest little Xavier. I'm not saying anything. Not in Alice. I'm not in the most smartest little. But on it. I'm going to go to the house.
كرستنا ناتي ما عن نبرج وسدا سوستا صدقة لاني من ما ينتقب كابي من ما التسطين يلي جو مغزي تادرقة نبرم تصدقة إني سام على ذا كذا سل سنتنسل تنشي يادكو يادكو سمتا أباتي يتكا ثلا لجيتشنا إن أباتشنا ميلني سيلني عند أباتي دللا أباتي عند هدللا ميال كششو نبر كاكو يتا والا ودا سنتامت دميونني مالاك ادمين مالاك من مالاك بقى مراب من نورو من مالمتش سيلاي كذا طفچو داباتي بيت هلكو وديت مالت نو ازاو سبتا ازاو اباتي ازاو نه يالو اشي سوغا يرك سوغا يانورك يانورك يالا باغاطامي كولت عامت والا سوموت اباتي كولت عامت والا موتا سوكا موتا والا بقى منم نغير التمتني بيت بزوم من ميتا متشين نغير يلا زايا وذا ما غطامي يسو اباتم زعما اندمطط بيت نغير نبر بيت است ما نسمو يا ناتي بيت ناتي بيت يسو ابات يسو ابات ذا نو ياكن سمو ما نو اني سموم طفطوبي منم تو انغا ادلم يا نسون يا سان ويم دمو يا بالا يا سون انتن يقرنا يا راسي زمدو يسماچو راساون مسفن بتان ميمطال مسفننا تادلچ ليلوچ مالت توانات تي مالا بقاولاتو وچي وندمي يا نسو سم استاوسال ميمطالني مالت بترفا ليلى مانم منم تزم يلني ميل انا هيلن هيل يا باتي ليج هيلن نات قايلچ يا باتي اللي جالج كليلا سيتم تول استوا باتوا غسلا يا كريستناتي يا كريستنا اناتي اهت مالتنو ادل ناو مثلنيا اه بقى انا زا بقى سوا سوا كسوا سوا انتل نبر سوانات بقى منم بيت استي فمتي نغري لمن كناتي كا وليم صابي وليم طالال ماشي وليم ستالا بقى بقى اند تولدتش نو سوا اند تولدتش اتادغم زي بي بلان ወደ አባቷ ቤት ተሰጠች እሷ እኔም ትንሽ ነኝ ሲጀመርም በቃ እኔም ስመጣ መጤ ምናም ተብያለሁ ቤት ውስጥ ከዛና በቃ አታሳደ እዚህ ቤትም አታርግም እሷም ከሄደች በኋላም ጥሩ ኑሮም ጥሩ እንትን አልነበረ እርግዝ የእርግዝና ግዚሽ ግን እንዴት አሳለፍሽ ምንም እኔ አላቀም ማርጋዜ ነው ራሱ በስራት አላቀም ምንም ማቀው ነገር የለም ከዛ በቃ ከቆይታ በኋላ እንዲ ሆዴ ሲወጣ ምናምን ያወቁት እነሱም ያወቁት ማለት ከዛ ከኛ ቤት አጠገብ ምንም ምርመራ ምናምን የለም ምንም በቃ ዝም ስትወልጃ ስወልድም የከኛ ቤት አጠገብ የነች ባለውና ቤት ሴትዮ ነበር እሷ ሴትዮ ክርስቲናና ሽሷ ተሆናልሽ ብዬ ገምታለሁ ይመስለኝ ቡና ቤት አለ ቤት ማለት ዘለቃሽ ነው ዘለቃሽ ትልቁ ትልቁ ዘለቃሽ ካናስ ጎን ነው ሁለት ቤት አለ አይ ዘለቃሽ እኛው በኩል ያለው የዘለቃሽ ቤት የዘለቃሽ በኩል ያለው ደግሞ ማርቆስ የሚባል አለ አሁን እንደውም በቅርብ ነው የሞተውና የነሱ ቤት ነው ያለው ሁለት ቤት መሃል ነው ያለው የኛ አሁን እንደዛ ነገር ዘለቃሽ ዘለቃሽ መሰለችኝ እሷ ናት በቃ ሁሉን ነገር አኪም ቤትም ዘወልድም እንትን ያለችው ያው በምንም ነገር ምታረጋግልኝ ነበር እሷ ነበር ከዛ በቃ ወዲያው ነው ወደዛ እንዲሰጥ የተደረገው ወደዛ ሰጣው ከዛ በኋላ ነው ወደዛ እንትናላልኩም እኔም ጥሩ ነገር ከቤትም ከዛም ስመጣም ጥሩ ነገር አላሳለፍኩም እዚህም ጥሩ ነገር ስላልነበረኝ በቃ ወጥቼ ጠፋሁ ወጥቼ ጠፋሁ ከዛን በቃ አንዴ ሄጃለሁኝ አስተውሳለሁ ለምን እንደይርኩኝ እሷ አሁን ስትል አሁን እየመጣልኝ መጣ በቴሌቪዥን ሳይ ማለት ነው ሰርግ መጣ ነበር ያለችው የህቴ ሰርግ ነው ይመስለኛል የህቴ የህቷ የህቷ አዎ የህቴ የህቷ የህቴ የህቷ ያባቴ ከሌላም ትወለዳለች የሷ እህት ሰርግ ነው የኔ ክርስትና እናት ማለት ነው የዘለቃሽ አይ አይደለም እሷ ተሳስተለች ዘለቃሽ ሳይሆን የራሷ እህት እህት አለች ደሞ በእናት ነው የሚገናኙት እነዛኞች ከሷ ጋር በምንም አይገናኙ ከሷ ጋር አንደኛዋ ባባት ገናኛለች የሷ ለሷ ያባቷ እህት የሆነችው ሌላ ደሞ በእናት የሚገናኙት እነሱ ስታገባ የሷን ሰርግ መታለች አለኝ እኔ አባቴ ሲነግረኝ ማለት እንደዛ ነግሮሻል ከዛ የሷን ሰርግ መታ እንደውም ልጄን አሳየኝ ብላኝውላ የሆነ ስኳር ነው ምናምን የሆነ ነገር ገስታልሽ መታ ነበር አለኝ ሲነግረኝ ማለት ነው አባቴ እና የዛን ጊዜ መምጣቷን ነግሮኛል አው እንደዛ አንዴ በጣም ልጅ ነኝ ያኔም እና አንዴ መትሄድኩኝ ያኔም መሄድኩ ጊዜ እናቴ ላገኛት እጃለሁ ዘየር ፈጣልታ ነው
ይዛለት አድጋሚ እንኳን ሲሄድ እናቴ የሆነ ፍቅር ነገር አልሰጠችኝ እና አሁን ያለው በታካባቢ ላይ ቤተሰቦችሽ ዘመዶችሽ እናም ብለው ሲጠይቅ ማንንም አሁን ልጅው ልጅ ያለው ልጆቼ አንዷ 23 24 አመቷ ወንዱ ወደ 21 አመቱ ነው ግን ያም ሲሆን ልጆቼ ይኸው ትናንትና ነው የሰሙት ሰኞ ዕለት አያውቁም ስለቃል ምንም ምንም ስለማንም ምንም ስለቤተሰቦችም ስለምን ማንንም ምንም አያውቅም አሁን እዚህ ታካባቢ ነው ትኖር እኔ ዲላ ዲላ ሌላ በቃ ሌላ ሀገር ሄደሽ ትዳሪዘሽ ሌላ ኑሮ ይኖርሽ አዎ ስለዚህ ከሰበታው ዲላ ነው ምን ሄዶ ሰብሰብ ምን ነው ምን ነው ዴ ስንት ልጆች ወለድሽው ሁለት አለ ሁለት አለሽ አዎ አንዱ እንዳልሽ አረ ባለ ዛሬ በቃ አንቺ ቀን ነው ቀንሽ ነው በጣም በጣም የሚገርመው ነገር እንደዚህ እናትና ልጅ ሳይሆን እህትና እህት የምትመስሉ ታላቅና ታናሽ የምትመስሉ ኢቭን ጫዋታችሁ ራሱ ዛሬ የተገናኛችሁ ሁሉ ቆይ ይሄ በጓደኞች መካከለ ያለ ጫዋታ አይደለም የተነጣጠቁ የሚጫወቱት ሁለቱም የሚያቆጥ ጉዳይ በጣም ነው ደስ የምትሉት በእውነት አቦስቲ አንዴ ልቀፋችሁ በእውነት በጣም ነው ጃኔ እግዚአብሔር ይመስገን በእውነት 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 በጣም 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 እግዚአብሔር ይመስገን በእውነት ተምንዳ አርፈለ አርፈለ በቃ አይ ነው ነው መታየት በጣም ደስ ስትሉ አቦ ቢሲንካ ማለት እናንተ ናችሁ በቃ ዋው mybunna.net ተፈጥሯዊ ኢትዮጵያዊ ቡና mybunna.net ብለው ገብተው አሁኑኑ ማዘዝ ይችላሉ። ቢሲንካ ዋይልድ ኮፊ mybunna.net አልሚ ምርቶች ቆሎና የባልትና ውጤቶች በአሜሪካ አትላንታና ሲያትል በሚገኙት ኩባንያ በሰላምታ LLC 500 ደንበኞችን ያፈራን ሲሆን በዌብሳይታችን በመጠቀም ምርቶቻችን ማየት ሆነ ማዘዝ ይችላሉ። እንዲሁም በካናዳ በሚገኙ ሬስቶራንትና ሱፐርማርኬቶች ምርቶቻችን ያገኙታል። አልሚ ምርቶች ጥራት ልቀት እንዴት አይሹ ፕሮግራሙንና ስታዩ ምን ተሰማሽ? ያለየት እኔ በሰዓቱ ቁጭ ብዬ እነዚህ ሀገር መጥቻለሁ ለሌላ ጉዳይ አዲስ አበባ ቃሊቲ ዝብትሰዎች አሉ ዘመዶች ማለት ነው የባዳ ዘመዶች እንደናቴ ማያቸው መጥተዋል ከኔ ጋር እና እነሱ ጋር አርፋለሁ አንዳንዴ እመጣለሁ ብዙን ጊዜ ከዲላዚ እመጣለሁ እሺ ባለቤቴ ከመጣ በኋላ ባለቤቴ ሞታል ሶስት ላይ ነው ያረፈው ከዛም በኋላ በቃ አንዳንድ እንዲ የሱ ቤተሰቦችም አሉ አያጤና አያጤና መላለሳል እና እዛ ስለመመላለስ ማለት ሷ ጋር በአጋጣሚ መጥቼ ነው እና ይቀዳሚ ቁጭ ብዬ ያየሁት ነው ግን ምን አይኔን እንደሰወረው አላቅም አላየሁት ቁጭ ብዬ ያለው ነው እንደዚህ ቁጭ ብለን ተሰብስበን ያያየን ምንም አላየሁት አምክሪያት ውስጥ ሸለም በቃ ቪዲዮውን ማይታይ ሁሉም የመጨረሻውን ፕሮግራም ብቻ ቁጭ ብለን ያያየን ያለቀስን ነበር እንደውም የመጨረሻ አባትና ልጅ ሲገናኙ ማለት እኔ ብዙን ጊዜ ከታተላለሁ ብዙን ጊዜ ከታተላለሁ ግን አውጥቼ ለሰው አልተናገርኩም ግን በውስጤ ለምን መጀመሪያም ያላወራሁት ነገር ስለሆነ ምንም የተናገርኩት ነገር የለም ግን ሁሌ አንድ ቀን እኔም ዘመዶቼ እንደዚህ ይሉኛል ያልኩኝ ሁሌ ቪዲዮ እንደ ፊልሙን ሳይ ሁሌ እንደዛ ነው ማለት። ከዛ እንዲም አያያዩኝ ምንም አላየሁም የመጨረሻውን ፕሮግራም አይተን አልከሳን አሉላ ቁጭ ብለን ከዛ ምንም አላየሁም በማግስቱ እዛ ያለውበት ሀገር ያሉ አከራዮቼ ነበሩ የድሮ አከራዮቼ ማለት ዲላ እሺ አይተው እንዴት ይሷናት ሳይደለችም ተባብለው አይተው ከዛ ደሞ የት ነው ትልድሽ ምናምን ሲሉኝ እየተናገርኩ ነው አልደብቅም ሰበታኒ ቤተሰቦቼ ነው ይድሽ ፈልግ ሲሉኝ ምን ያረጉኛል አልፈልጋቸው በቃ እኔ ያለኝ ምንድነው ያ የድሮ ትምስታውስ ጭንቅላቴ ውስጥ ያሉትና ጥሩ ነገር ስላላሳለፍ ሰው ሁሉ ሲጠይቀኝ ዘመዶቼ ምናምን ሲለኝ እኔ ምን ያረጉልኛል ዘመዶቼ እነሱ ናቸው ልጆቼ ነው ዘመዶቼ እነሱ ናቸው አሁን ልጅሽ ታለች ማን ሲጠይቀኝ አዎ መታለች ሲታ መታለች ወንዷል ቶሎ መጀመሪያ ጻጊ ዲላ ከዲላ የመጣችው ማን ነው ስሟ ትግባር አይደል አዎ እንኳን ደስ ያለሽ ታነሻረገቻው ማርዴ ታነሻረገቻው ዲላና ሰበታ ተገናኝታ ዋ ዴ እንኳን ደስ አለሽ አረ ወ እንዴ ምን እንደው አረ
አረፈይ በጣም ደስ ይላል። አሁን ማነው ታላቅ ተታየኩስኪ አሳሳተ ነቀ ማሚ ገርማል በጣም ነገርያቸው እስኪ ማነው ታላቅ ማነው ተከታይ ታላቅ ስለዚህ ቤቱ ታላቅ አንቺ ነበርሽ አረ አዎ ማሪ ተማቀው ድረስ ነበር አዎ እስከማቀው እስኪ እንታወቅ እሺ እኔ ቃል ኪዳን ተካፈላለሁ ቃልኪዳን እንጂ አው ወይ ጉድ ቃልኪዳን ወደዛ አታብ ወደዛ እንሰሪ የዛሬ ታሪክ አልከም ማሚ ሰማይ ሰማቸው ቃልኪዳን እሺ ቃልኪዳን ስለዚህ ማሚ ሷ ቃልኪዳን እንደነበርሽ ታቀል አታቀው አታቀው እኔ ሲጀመር ስሜን ያወጣልኝ ሌላ ሰው ነው አባቴም አይደለም እናቴም አይደለችም ማለት ጥላኝ ስትሄድ የሚያሳድጉኝ ሰዎች ቤት ኖር ማለት ነው ሳላስብ ተብዬ ነበር የምጠራው ማለት ነው ማጋጣሚ እና እቴቱም ትባላለች የጎረቤት ሰው ናት ውጪ ደርሳ ምናም ከመጣች በኋላ የሰፈር ሰው ሁላ ሲጠራኝ ሳላስብ ሲሉኝ ሁለተኛ ሳላስብ ስትባይ አቤት እንዳት ያለች ካሁን በኋላ ስምሽ ቃል ኪዳን ነው አለች ቃል ኪዳን ሆነ ቃል ኪዳን ነው አሁን ይመቻት አለች አለች ስም ያወጣችልሽ አለች ማነው ስም አልሽ እቴቱ እቴቱ ይመችሽ አጋጣሚ ዛሬ ምንድነው ቀረው በጣም ይገርም ነው እኔ በጣም እየገረመኝ ነው ያዩ ያለው በጣም አሁን ሌላ ቃል ኪዳን የምትባል እህት አገኘሽ ማለት ነው ስለዚህ እኛ ደግሞ ለማስተካከል ቃል ኪዳን ኤ ቃል ኪዳን ቢ እና በዚህ አጋጣሚ የሚገርመው ነገር አላጊ ላይ ራሱ ልፈልጋት ፈልጌ ነበር እና አባቴ ምን ይለኝ ነበር ያስተነቀይ ነበር ሁሉ ጊዜ ማለት ነው ምናልባት ልጅ ስለነበረች ምንም ተቃው ነገር የለም እና ምንም ልጅ የለኝም ትዳር የለኝም ብላ ካገባች ትዳሯን ትበጠብጫለሽ ይለኝ ነበር እና እዚህ ድረስ እስካሁን ድረስ ይሄን ነገር ሳላወጣ ቆየሁት በዚህ ምክንያት ነው ወይዘሮ እና አሁን ግን የሆነ ሰዓት ላይ ይሄኛው ፕሮግራም ሲጀመር እንደዚህ ስለው አይሆንም ታይ ሲለኝ የፈለገ ይምጣልኩት በቃ ከዚህ በኋላ የፈለገ ይምጣ እኔ ከዚህ በላይ መታገስ አልችልም አልኩት ከዛ እርግጠኛ ነሽ ሲለኝ አው እርግጠኛ ነኝ አልኩት እንግዲህ እርግጠኛ ከሆንሽ አቅጄልሻለሁ አለኝ እና በጣም አመሰግናለሁ አምጥራ አባትናቸው ለምን እዛ ያለው ትዳር ደግሞ እንዳይበጠበጥ አንቺ መልካም ልጅ ነሽ በየዋህነት ነው እንግዲህ ማዘር በጣም እንግዲህ ዛሬ እንኳን ልጅ ነች እንኳን ያንዴ አው በጣም አው ስለዚህ ብዙ ነገሮች በልጅነት ብዙ ነገሮች ይፈጠራሉ በጣም ዛሬ በጣም የሚገርም ነው ካርኪዳ ቃልኪዳን ቢላ ዲላ እንደነች እግዚአብሔር ይመስገን ጎሽ አሁን ከሰበታና ዲላ የለምድ ልውውጥ አረጋላችሁ አይደለ አዎ የሰማሽ ጊዜ ቴሌቪዥን ላይ የሽ ጊዜ ምናልባት ከናትሽ መረጃው ላይ ኖርሽ ይችላል ይሆናል እናትሽ እንደነገሩን እና ከዛ በኋላ እንዳለሽ ስትሰሚ እስከ የነበረው ነገር አጫውችን እስኪ ቃልኪዳን ቢ እሺ እኔ ቴሌቪዥን ላይ አይደለም የሰማው ማለት ደውላ ነው የነገረችኝ እሷ እዚህ ነበረች እኔ ደግሞ ዲላ ነበርኩኝ እንዳጋጣሚ የሆነ ፕሮግራም ላይ ሆኜ ስልኬ ኦፍ ነበርና ስትደውል አልሰራ ብሏት ነበር ቤት ስገባ መልሳ ደወለችና ትናንት ቅዳሜ አይተሽ ነበር አለችኝ ሚገርምክ እንዲ በረንዳ ላይ ቁጭ ብዬ ጓደኞቼ ቤት ውስጥ ያዩ ወይኔ ሲያሳዝኑ ምናምን ሲሉ ያየሁ እየሰማሁኝ ነው ግን አላስተዋልኩትም ነበር ከዛ አላየው ምን ነው ምናምን ነገር ስላት አይ እስኪ ገብተሽ እና ሁሉ ጊዜ ወንድሜ ዘመዶችሽን ፈልጋለሁ ይላት ነበርና እኔም ስለ ቤተሰቦቿ በጣም ማወቅ ፈልግ ነበር ግን የሚሰማት ስሜት ጥሩ ስላልነበረ ደጋግሜ ተጭኝ ያልጠይቃትም ነበርና ወዲያው ያልኳት ምን ነው ቤተሰቦችሽን አገኘሽ ነው ያልኳት ስላት አው እና እህትም አለሽ ብላኝ ያወራውኝ ነው ይዘጋች እና ከጓደኞቼ ጋር ነበርኩኝ ዩቲዩብ ላይ ገብቼ ነው ሰርች ያረኩት ቤት ውስጥ ሆኜ ማለት ነው እና ፈልጌ አጣሁትኝ መጀመሪያ ላይ ከብዙ ሰዓት በኋላ ነው ፈልጌ አገኘሁት ከዛ አይቼም ማለት በጣም ደንግጬ ነበርና አልደወልኩላትም
ወዲያው ማለት ነው ምክንያቱም አልጠበቅኩም እንደዚህ አይነት ነገር በጭራሽ ጠብቄም ማላቀው ነገር ነው ስለ እንደዚህ አይነት ነገርም ሰምቼ አላቀምና ደንግጬ አልደወልኩላትም መልሳ ትንሽ ቆይታ ደውላ ምን ነው ዝማሽ እስትለኝ አይ ምንም ስላልተመቸኝ ነው ነው ያልኳት ከዛ በኋላ ጓደኞቼ ምናምን ተረጋጊ አይዞሽ ምናምን በእውነት በጣም ማለት በጣም እየሳኩኝ ነበር ውስጥ የነበረውን ስሜት ለማሳወቅ እየሳኩ ነበርና አንድ ጓደኛዬ እንደውም ውስጥሽ ያለውን ስሜት ለማውጣት ብለሽ እየሳቅሽን አውቄብሻለሁ ስሜትሽን በደንብ አርገሽ አውጪዋለኝ እሺ ከዛ በጣም ገረመኝ እንደውም እኔ ያለሁኝ ጓደኞቼ ነበር ሲያለቅሱ የነበረው ምክንያቱም ሁሌም እላቸው ነበር የኔ ጓደኞች አሉ ታላላቅ ወንድም እህት ያላቸውና እኔም የቤቱ የመጀመሪያ ልጅ ባለው ደስ ይለኛል ወይ እህት ወይ ወንድም ቢኖረኝ ደስ ይለኝ ነበር እላቸው ነበር ሁሌ እና እነሱ ያረቀሱ ነበር ከዛ ምንም አላልኩም ብራዘር ጋር ደውዬ ምን ተሰማክ ምናምን ስለው ምንም ደስ ነው ያለኝ አለኝ እና እኔ እንደውም መምጣት አልችልም ነበር ሂድ አንተ ስለው እኔ አይመቸኝም ፋይናል ኤግዛም አለኝ አለኝ ወደ አዲስ አበባ አው አዳማ ነው ያለው እሱ ግቢ ነው ያለውና ለመሄድ አይመቸኝም ሲለኝ በቃ እሺ ብዬ እኔም ደግሞ ስራ ቦታ ፍቃድ አይሰጡኝም ነበር በጣም በሚገርም ሁኔታ ከምሽቱ 4 ሰዓት ተኩል ነው እዚህ የገባሁት ትናንትና ማታ ማለት ነው ፍቃድ አይሰጡኝም ነበር ትናንት ጠዋት ሄጄ በጣም በብዙ ቻሌንጅ ነው ፍቃድ የጠየኩት እና ፍቃድ እሺ ብለው ለ3 ቀን ፍቃድ ሲሰጡኝ 6 ሰዓት ነው ከዲላ የወጣሁት ማለት ነው እዚህ ማታ ቀን 6 ሰዓት ነው ከዲላ የወጣሁት እዚህ ማታ 4 ሰዓት ተኩል ነው የገባሁት አዲስ አበባ ማለት ነው ብቻዋን እንድትመጣ አልፈለኩም ነበር ማለት ሌላ ጊዜ ማግኘት ይችላልው እሷን ግን እሷን ብቻዋን መላክ አልፈለኩም ነበር ወደዚህ እና አብሪያት ለመምጣት ብዬ ከመሽቱ 4 ሰዓት ነው አዲስ አበባ የገባሁት የምስራቹ ልሰሚ አሜን እግዚአብሔር ቃልቀበትም አቦኔ በጣም ይገርም ዛሬ ምን ካሉ በጣም ይገርም ተመስገን ቃል ኪዳልና ቃል ኪዳል ጎበዝ በጣም ቃል ኪዳልና ቃል ኪዳል መሆናቸው በጣም ሰርካለም እንግዲህ በጣም በብዙ አስቸጋሪ ሁኔታዎች ብታልፊም እንግዲህ በስተመጨረሻ በጣም ጎበዝ ልጆች ከግራና ከቀኝ ቁጭ አድርገሻል ቃል ኪዳን ቢ ደግሞ እህት እንዳ ላታጣቅም እናቷን ቤተሰቦቿን ነው ሊፈልጉ ሐሳብ ያላቸውና ይገባል አንዱ ልጄ ሁሌ ነው አንዱ ልጄ ፍጹም ተካ ይባላል አስቱ ነው አይደል ያለው ናዝሬት ካምፓስ ናዝሬት አዳም ከዛ ሁሌ ማለት ነው እና እዚህ አያቶቹ ጋር ነው ያደገው አያቶቹ ጋር ስመጣ ያባቱ ቤተሰቦች አሉ እዛ ስመጣ ማለት ነው አንቺ ያው ቅርብ እኮ ነው ከዚህ ሰበታ እኮ ቅርብ ነው አንድ ቀን ደርሰን እንምጣን ፈልጋቸው ይለኝ እሱ ማለት ነው እኔ እሱ ጋር ስመጣ ሁሌ ዲላ በብዛት አይመጣም ንይ ሰይ እኔማ አንድ ቀን ቆይ እኔ ቦታ ሊያዝ እንጂ ቤተሰቦችሽን በጥሩምባን ቢሆን አስፈልጊ አገኝ አስፈልጋለሁ እንጂ እኔ ዘመዶችሽን ፈልጋለሁ ይላል ሁሌ ማለት ሲል እኔ ደግሞ ዝም ብለዋለሁ በቃ እሺ ምን ቢማለለው ያው መብት ነው ሂድ ይያልኩ ዝም ብለዋለሁ ሁሌ ማለት ደስ ድለኛ ነሽ አባ ማሚ በጣም እሷ ምድለኛ ናት እና ቃል ኪዳንም በጣም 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 እግዚአብሔር ተመሰገነ ይሁን በጣም ግራ ገብቶኛል ከሰማው ጀምሮ ምን አይነት ስሜት እንደሚሰማኝ ራሴ እየገባኝ አይደለም በጣም የተደበላለቀ ስሜት ነው የተሰማኝ ያለው ግን በጣም ደስ ብሎኛል ማሚ ምናልባት ነግሪያቸው ሰላም ማለት ነግርሻቸው ምን ጥፋተኛ ስለዚህ የዲላ ቤተሰብ መጥቷል የሰበታው ቤተሰብ ጓደኞች መጥቷል እነሱን ደግሞ ሁሉንም በክብር እንቀበላቸውና ማመን እንደሆነ ዝምድናቸውን አብረን ጠይቀን ከዛ በኋላ ያው ዛሬ ቢሲንካ ነው ዛሬ ቢሲንካ ቀን ነው ቢሲንካ የሆነ ኬክ ነው ምቆርሶ ሻምፓኛችንን አርገን ተመራርቀን ደስ ብሎን እንሰነባበታለን ከናትን ጀምርና እነማናቸው ይለውን እንስማ እናቴ የችግሬ ደራሽ ሁሉ ነገሬ ናት የባዳም ብትሆን በጣም እናቴ ትልቅ እናቴ የትም በዲላ ሞነች ነበርሽ ዲላ ከዲላ ስትመለስ አዲስ አበባ ላይ ማረፊያዬ መግቢያዬ ከሸሸጋዬ እናቴ ቃልት ያለችው እሷ ናት እሷ ደግሞ የልጅ ልጅ ሙሃይ አባይ ነሽ እድሜና ጤና ይስጥልኝ እድሜና ጤና ይስጥልኝ እሺ ሌላ እሷ ደግሞ የሷ የልጅ ልጅ ናት የሷ የልጅ ልጅ ናት ማርታ ተሰም ከቃሊቲ እሺ እሺ ማን ቀራሁን ዝነኛው ቤቲ ቤቴሌ ማበበ ተባላለች ምርጥ ጓደኛዬ ናት በሁሉም ነገር አብራኝ ናት አብረን ተማር ነው እና እንጃም ብዬ እንደምገልጻት አላውቅም ሳለት
ምክንያቱም አው ባለፈውም ይሄን ነገር ለመጠየቅ ስትመጪም አብራክ ነበረች በቃ እንዲ ጓደኛኮ ማለት እንዲ ነው በእውነት ተባረኩ በጣም ደስ የሚል ትልቅ ታሪክ ነው ትልቅ በጣም በጣም ትልቅ ታሪክ ነው አምላክ ስላደረገልን አምላካችን እናመሰግናለን ይመናገርም አልችልም እግዚአብሔር ይስጥልኝ እንኳንም አገኘሽ አሜን እንኳን አገኘሽ ያው ምንጭ በችግር ነው ትቼሽ የወጣሁትም አቃለሁ ያለማወቅም ነው እድሜም ነው ባክ ኖሮ መቼስ ከነዚህ ልጆች አለያተም አለያተም እግዚአብሔር በጥሩ ነገር ላይ ሆኜ ቢሆን ኖሮም ደሞ ፈልጋትም ነበር ብዙም ብዙ ችግሮችን አሳልፌ ነው እዚህ ጋር ደረስኩት ዛሬ ላይ ያው ልጆቼ ደርሰው እግዚአብሔር ይመስገን ያው ልጆቼ ቦታ ሲይዙልኝ መፈለጋ አይቀርም ነበር ግን እግዚአብሔር ፈቅዶ ደሞ ሰው ፈልጋይ መጣለች እግዚአብሔርም እንኳን አድርክሽልኝ እንኳንም ኖርሽልኝ ይላምንም መለየለም እናንተን አመሰግናለሁ በጣም እግዚአብሔር ይስጥልን እግዚአብሔር ይስጥልን አመሰግናለሁ በጣም አመሰግናለሁ ስለዚህ አሁን በቀጥታ ወደ ኬኩና ወደ ሻምፓኛችን ነው የምናልፈው ሻምፓኛችንን ወራሱ እናንተ እንኳን ደስ አላችሁ አምላካችን እናመሰግናለን እንግዲህ ማሆይ በመካከላችን ይገኛሉ ስለዚህ እዚህ ያለውንም ደስታ ሀገራችንንም ይመርቁልናል ይመርቁልናል አዎ እሺ አላቀበትም ግን እሺ ለሲዛት ያደረሰን አምላካችን ክብር ምስጋና ለሱ ይድረሰው አሜን እናመሰግነዋለን አሜን ክፉን አርቆ ደጉን አቅርቦ ሀገራችን ሰላም ያርግልን አሜን ድርቀት የተራበው ይመግብልን አሜን ልጆቻችን ይጠብቅልን አሜን እናንተም እድሜና ጤና ይስጥልን አሜን ጥሩ ስራ ነው ደስ ይላል መሰሩ ስራ ያስደስታል እያየናችሁ ነው ልጆቻችሁ ይባረክላችሁ አሜን እሺ አሜን እናመሰግናለን እንኳን ደስ አላችሁ እንኳን ደስ አላችሁ እንኳን ደስ አላችሁ እንኳን ደስ አላችሁ